ሰላም፣ ዳኒ ኢፖክሲ ነኝ። እንደምታዩት በኢፖክሲ የተሰራ ቴብል ቶፑን እንዲህ መቁረጥ እንደሚቻል የባለፈው ቪዲዮ ላይ አሳይቼ ነበረ። እንደምታዩት በማሽን ወይ ደግሞ በጂግሶ ብትቆርጡት እንደዚህ አይነት ኤጅ ነው የሚሰጠው። ምንም አይነት መቸርቸፍ፣ ምንም የመበላሸት ነገር የለውም። እሱን ጨርሰን በእንዲህ ያለ በአልሙኒየም ኤጅ አሽገነዋል። እንደዚህ ሲሆን ሰፊውን ስራ ሰርቶ ለእንደዚህ ያለ መልኩ ለመቆራረጥ፣ ለመሸንሸን እና ደግሞ በአልሙኒየም ኤጅ ወይም ደግሞ በዩቪ መስራት እንደሚቻል ለማሳየት ነው። ሌላው ይሄው ማቴሪያል ለኪችን ቶፕ ዶሮች፣ ለኪችን እንዲሁም ደግሞ ለኦፊስ ቴብል ኢፖክሲን ቶፕ መጠቀም እንደምንችል ማሳያ ነው። ከዩቪ አይ ቲንክ በጣም ይሻላል ብዬ አስባለሁ። በዚህ መልኩ ማሳመር ማስዋብ ይቻላል ለማለት ነው። አመሰግናለሁ። ሰላም ነው።